ያያችሁትን በደራሲው ዐቢይ ታደለ ስም እንኳን ደህና መጣችሁ ማለት ፈልጋለሁ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ብቻ ያድናል። አሜን። ክብር ለእግዚአብሔር ይሁን። አሜን። እንግዲህ እኔና ዐቢይ በጣም ለረጅም አመታት እንተዋወቃለን። ከዐቢይ ጋር እንተዋወቀው በአርት ሚኒስትሪ ከ15 ወይም ከ16 እስከ 17 አመታት በፊት አብረን ስናገለግል ነበር። በአዲስ አበባ ከተማና በገጠሪቱ ኢትዮጵያ በሁሉም ክፍሎች ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አብረን ተጉዘን ወንጌልን ለመስራት ሞክረናል። በዚህ ሁሉ ጊዜ ውስጥ እንግዲህ ቀደም ሲል እንደምታውቁት ወይም ያላወቃችሁት እንድታውቁት ዐቢይ ዘማሪ እንደነበረ መታወቅ ይመስለኛል። ካላወቃችሁ አሁን ሁላችሁም እንድታውቁት ዘማሪ ነበር። ከዛ በመቀጠል ከኛ ጋር ደግሞ የሳውንድ ኢንጂነር ሆኖ ይሰራ ነበር። ከዛ ሲቀጥል ደግሞ የኪያ ሾው ፕሮግራም አዘጋጅ ሆነ። እየቀጠለ ደግሞ እዛው ኤዲተርም ነበር። ቺፍ ኤዲተር ነው፣ የራሱ ፕሮግራም ኤዲተርም ነው። አቤት የሙያ ብዛት! ብዙ ነገር አለ። አሁን ደግሞ ታይትሉን ሊቀይር ነው። ደራሲ ዐቢይ ታደለ ሆነ ማለት ነው ከዛሬ ጀምሮ። ክብር ለእግዚአብሔር ይሁን። ስለዚህ ይሄንን መጽሐፍ ለመመረቅ በድጋሚ እንኳን ደህና መጣችሁ እያልኩ ከዚህ ቀጥሎ የአካላዊ አስተሳሰብ የሚለው መጽሐፍ ደራሲ ወንድማችን ይበቃል ማረጉ። እሺ እሺ ወንድማችን ዐቢይ ታደለን ወደዚህ ጋብዘና የመግቢያ ንግግር እንዲያደርግልን በአክብሮት ጠይቃለሁ። ወደ ቴሌቪዥን አገልግሎት ከገባን እነሆ 5 አመታት አልፈናል። በተለይ የእግዚአብሔርን ፍቅር ያወራን የክርስቶስን አካል አንድነት ለመጠበቅ እንሰራለን ብለን ካወጀን ደግሞ 2 አመታትን ፈጅተናል። በእነዚህ የቆይታ አመታት በርካታ ሐሳቦችን በቃለ ምልልስ ከእንግዶቼ ጋር አንስተናል። ከአጥቢያ ቤተክርስቲያን ተከላ ይልቅ ለረጅም አመት የ30 ደቀ መዝሙር ብቻ መጋቢ ከሆነው ወንድማችን ጀምሮ 80,000 ምዕመናንን እስካፈራው ሐዋርያ፣ ከአጥቢያ ተካይ ነቢያቱ እስከ ጸሐፊ መጋቢያኑ፣ ከመድረክ አስተማሪዎቹ እስከ ሚስዮናውያን ወንጌላውያን፣ ከማህበራዊ ወንጌል አገልጋዮቹ ጀምሮ በዜማ ወንጌል መስካሪዎቹ ድረስ ያለ ቤተ እምነት ልዩነት ለክርስቶስ አካል ለቤተክርስቲያን ይጠቅማል ያልነውን ሰፊ ሐሳብ ስናነሳ ቆይተናል። ይህ አካላዊ አስተሳሰብ የተሰኘው መጽሐፍ ከዚሁ የተወለደ ነው። አካላዊ አስተሳሰብ በአንዱ አካል በክርስቶስ ውስጥ በእምነት መዳንን በመቀበል ለተጠመቀ ነው ሁሉ የተጻፈ መጽሐፍ ነው። መጽሐፉ በዚያ አካል ውስጥ ስንኖር አስቀድመን አካላዊ አስተሳሰብ ልንይዝ ይገባል ብሎ ይመክራል። ይህንን ሐሳብ ሁላችን አንድ አካል ውስጥ መሆናችንን መረዳት ሲሆን፣ ሌላው በአካል ውስጥ ሁላችንም ስንኖር አንድ አይነት አለመሆናችንን መረዳት ነው። ሁላችን እንደተሰጠን ስጦታ መጠን በአካሉ ውስጥ አለን። አንዳችን አይን፣ ሌላችን ጆሮ፣ እግር አሊያም እጅ ልንሆን እንደምንችል መረዳት አለብን። ልዩነት ቢኖረንም ግን ሁላችንም ለአካሉ እኩል ጠቃሚ መሆናችንን እንረዳ የመጽሐፉ መልእክት ነው። የዛሬው ጉባኤያችንን ከአርት ሚኒስትሪ ኢትዮጵያ ጋር ስናሰናዳ ከመጽሐፍ ምረቃ ባለፈ ሁላችን ስለ ፍቅር፣ ህብረትና አንድነት ጥቂት ብንነጋገር ሐሳቦችንም በእያንዳንዳችን ልብ ቢቀመጡ ብለን በማሰብ ነው። ለዛም ይረዳ ዘንድ ከተለያዩ ቤተ እምነቶች፣ አብያተ ክርስቲያናት፣ አጥቢያ ቤተ ክርስቲያናት መሪዎችን ጋብዘናል። ጥሪያችንን አክብረው የተገኙትን ሁሉ እና ከልብ መገኘት እየፈለጉ በተጣበበ ጊዜ ምክንያት ያልተገኙትን የአካል ክፍሎቻችንን ሁሉ በእናንተ ስም እጅግ አርገን ልናመሰግን እንወዳለን። መጽሐፉን ሰዎች ባሉበት አካባቢ ሁሉ ለማድረስ እየሰራን ሲሆን፣ ቀጣይ እቅዳችን በተለያዩ የወጣት አገልግሎቶች፣ የትምህርት ቤት ህብረቶች አማካኝነት ወጣቶች በነፃ እንዲያነቡ፣ መልእክታችንን እንዲጨብጡ ብቻ ሳይሆን የንባብ ባህላቸውን እንዲያዳብሩ እንሰራለን። ዛሬ ፍቃዳችሁ ሆኖ አንድ መጽሐፍ ስትገዙ ለሌላ አንድ ወጣት እየከፈላችሁለት እንዳለ አስቡ። ለዚህ መጽሐፍ ዝግጅትና ይሄንን መርሃ ግብር ለማዘጋጀት ስንነሳ አሳባችንን ወደው ከፍተኛ ድጋፍ ላደረጉልን ሁሉ በአርት ሚኒስትሪ ስም የከበረ ምስጋናዬን ማቅረብ ወዳለሁ። ከዚህ በታች ያለው የግል ምስጋናዬ ናቸው አርት ሚኒስትሪዎች ፈቅደውልኛል። ለአርት ሚኒስትሪ ኢትዮጵያ እና በውስጡ ላሉ አገልጋዮች በሙሉ በነገራችን ላይ አርት ሚኒስትሪ ኢትዮጵያ በጣም ትንሽ ልጅ ሆኜ የገባሁት የመጀመሪያ ሰው ነኝ እና በጣም ሁሉ ይተሳቀው እድሜውን ስለማያውቅ ነው በጣም ትንሽ ነኝ በጣም ነበር መጓጓው ከነሱ ጋር መሆንና በጣም እንደ ወንድም ነበር የሚያደርጉኝ በጣም ብዙ ነገር የተማርኩት ከነሱ ነው ዳር ሶሃም ማለት በጣም ትውቶች ናቸው ቢሾፕ እና ሁሉ ማገልጋዮች አብረው አገልግለው ያቃሉና በጣም ብዙ ነገሬን ሼፕ አርገውልኛል በደንብ በመንከባከብና እጅግ በጣም ላመሰግን ወዳለሁ ሌላው ያለናንተ ይህ ሊሆን እንደማይችል ለምትረዱት ውድ ቤተሰቦቼ በጣም አመሰግናለሁ ወዳችኋለሁ ሌላው ከዘወትር ምክሩና ድጋፉ በተጨማሪ ለዚህ መጽሐፍ ትልቅ ገዛ ያደርገልኝ ሐዋርያው ብስራት ብዙአየን ጃፒ ካሳቡ መነሻ ጀምሮ የነበሩትን ወዳጄ ዘማሪ ቴድሮስ ታደሰንና እንዲሁም ነብይ በላይሽ ፈራውን በጣም አመስገን ፈልጋለሁ። ካርቶት ስራው ባሻገር ልክ እንደራሱ መጽሐፉን ወስዶ ያሰናዳልኝ የክፍል ጓደኛዬ ቃላብ ነው። እኔ ጻፍኩት ልበል እንጂ እሱ ነው የጻፈው እና በጣም አመሰግናለሁ። የውስጥ ገጽ ቅርብሩን ያዘጋጀልኝም ቴድሮስ በዛብህ ነው በጣም አመሰግናለሁ እንዲሁ ሐሳባችንን ወደው ለትመት እንዳንሰጋ ያገዙኝ በጣም ወዳቸው ቤተሰቦች አሉኝ ልክ እንደነዚህ ቤተሰቦቼ ማለት ነው የቪሎኔ ቤተሰቦች ነው ምንላቸው V8 እንላቸዋለን እኛ በቅጽል ስማቸው እና V8ዎችን በሙሉ እንደሱ ስለሚገባቸው ነው ቪሎኔ ቤተሰቦችን አመሰግናለሁ በተለይ ዳንቴ ቪሎኔ እና የወዳጅ ፍቅራችሁን ያለ መሰሰት ለሰጣችሁኝ ሳሚ ብርሃነ እና ጽዮን ተስፋይም እንደዚሁ በጣም አመሰግናለሁ በጣም ወዳት ደሞ ልክ እንደነሱ ሌላ እህት አለችኝ ከናትና ከአባቴ አይደለም የምትወለደው ግን በጣም ወዳጅ እህቴናት ዘማሪ ቤተልሔም ተዘራ አስቸግራ ነው ኋላ የተቀመጠችው እግዚአብሔር ባርክሽ ሌላው ማመስገን ፈልገው በጣም ከውድ ግዚያቸው ላይ ሳይማቸውን ወስደው ቀዳሚ አንባቢ በመሆን ኮሜንታቸውን የሰጡኝ አስተያየታቸውን የሰጡኝና ከጀርባ ደግሞ ሐሳባቸውን የሰጡኝን ሁሉ እጅግ በጣም አመሰግናለሁ ሌላው በጣም አመስገን የምፈልገው እኔ መልእክቴን ሳቀርብላቸው ሐሳቡን ወደው አክብረው የተገኙ እዚህ መካከላችን ከቪዥነሪ አበትክታን ህብረት ከመሪዎች ህብረት እንዲሁም ደግሞ ከወንጌላውያን ምክር ሐሳብ አቅራቢዎች ኮሚቴ የመጡ እንግዶች አሉና በጣም እግዚአብሔር ያክብራችሁ በጣም ተባረኩ ብሩካናችሁ ማለት ፈልጋለሁ አካላዊ አስተሳብን ሰብን ለሚያነብ ሁሉ መልካም ይሁን ወዳችኋለሁ ከዚህ ቀጥሎ ከተለያዩ ህብረቶች ጥሪ የተደረገላቸው መሪዎች አጭር ንግግር ያደርጋሉ እኔ አይደለሁም ማሳጥሩ ያልኩት እዚህ ላይ የተጻፈውን ነው ያነበብኩት ስለዚህ ከመሪዎች ህብረት ሐዋርያው ዮሐንስ ግርማ በመቀጠል ከቪዥነሪ አብያተ ክርስቲያናት ህብረት ፓስተር ሚሊዮን ተገኘ ወርቅ የሐዋርያው ዘላለም ጌታቸው ተወካይ ከወንጌላውያን ምክረ ሐሳብ አቅራቢ ኮሚቴ ፓስተር ስንሻት በቅደም ተከተል አጠራ ያለ ንግግር ያደርጉልናል በመጀመሪያ ወንድማችንን አብይን እንኳን እግዚአብሔር ረዳህ ማለት ወዳለሁ በመቀጠል ደግሞ ጉባኤውንም በዚህ ያላችሁትንም የእግዚአብሔርን ሰዎች እንዴት ናችሁ ሰላም ናችሁ ወይ እግዚአብሔር ሁላችንንም እንኳን ለዚህ ቀን አበቃን መጽሐፍ ለመጻፍ መቻል ቀላል ነገር እንዳይደለ መቼም ሁላችንም እንገምታለን ብዙ ሰዎች በውስጣቸው የሚመላለስን ብዙ የሰበኩትን ብዙ ያስተማሩትን ብዙ የዘመሩትን ብዙ የተገለጠላቸውን ሐሳብ በመጽሐፍ አስቀምጦ ለትውልድ ለማለፍ ብዙ ይመኛሉ ምኞታቸውን ግን በተግባር የኖሩ በጣም ጥቂት ሰዎች ናቸው በታሪክ ከነዚህ ሰዎች ተርታ እግዚአብሔር ረድቶ ጸጋን አብዝቶል ዲሲፕሊን ሰጥቶ ስላሰለፈ እግዚአብሔር የተባረከ ይሁን እና ይሄንን ላይት ይሄንን እንደቀላል አትየው አንዴ ደግሞ ከጀመርክ ያው መቀጠል አይቀርም እግዚአብሔር ይረዳሃል ዛሬ እኔ በዚህ ስፍራ ቅድሚያ ሰጥቼ እንድገኝ ያነሳሳኝና ግድ ያለኝ ነገር መጽሐፉ የተጻፈበት ርዕስ ነው ምንድነው የሚለው አካላዊ አስተሳሰብ ይላል እና በዚህ ጊዜ እንደ ሀገርም እንደ ክርስቶስ አካል እንደ ቤተክርስቲያንም ሰቪርሊ በጣም የሚያስፈልገን ነገር ቢኖር አካላዊ አስተሳሰብ አካላዊ አንድነት ነው ያው ልብ በሉ ቃሉም እንደሚለው ጻፊውም እንደጻፈው አካላዊ አንድነት ነው ያለው ይሄ አካላዊ አንድነት ጆኒያ ውስጥ እንዳለ ድንች ያለ አንድነት አይደለም ለምን መያያዝ በመሐከሉ ስለሌለ ማለት ነው አካላዊ አንድነት የአካል ብልቶች በሙሉ በነርቭ በቬን በቬንትሪክል እግዚአብሔር በሰጠው መለኮታዊ አሰራር እግዚአብሔር አደራሽቶ ራሱ በእንግሊዝኛ ኦርጋናይዜሽን ነው አይደለም የሚባለው እና አንድ እግዚአብሔር ሰው በዚህ ረገድ ያጠና ምሁር ሲናገር ኦርጋናይዜሽን የሚለው ሴኩላር አሁን መስሎ የሚታየው ቃል የመጣው ኦርጋን የሚለውን ያካል ብልት ወይም ክፍሎች የሚለውን እግዚአብሔር አደራሽቶ ለሁሉም ስፍራ ሰጥቶ በነርቭ አማካይነት እና በተለያዩ ጅማቶች አያይዞ ካንዱ ወደ ሌላው ህይወት ፍሎ እንዲያርግ ላይፍ ፍሎሪሽ እንዲያርግ እግዚአብሔር ከሰራው አሰራር ነው ኦርጋናይዜሽን የሚለው ሐሳብ የመጣው ኦርጋን የሚለውን እግዚአብሔር አሰልፎ አደራሽቶ ከሰራው ስራ ነው ይባል እና ኦርጋናይዝድ ሆነን እንደ አካል ስንያያዝ ህይወት ከአንዱ ኦርጋን ወደ ሌላው ኦርጋን ይፈሳል ብዙ ጊዜኛ ስለ ህይወት መፍሰስ ስናስብ በጣም በአካል ውስጥ ወሳኝ አርገን የምናየው ስለ ልብ ነው የምንናገረው ነገር ግን ለልብ ልብ ሆኖ ስራውን በትክክል ለመፈጸም ሌሎቹ ትልቅ ስም የማንሰጣቸው አካላት በጣም ወሳኞች ናቸው ከቅርብ ጊዜ ጀምሮ በሀገራችን ለምን እንደሆነ በጣም የሚሰማ ነገር አለ ኪድኒ ፌሊየር የሚባል ነገር አለ ኩላሊት ፌል አረገ ይባላል እና ልብ አይደለም ፌል ያረጋው ኩላሊት ፌል አረገ ይባላል ሁለቱም ኩላሊቶች ፌል ካደረጉ ልብ የመታም ጤነኛም ሆኖ ሰው ሲዝ ያረጋል ይሞታል መኖር ያቆማል ይሄ ምንድነው የሚያሳየን ከኩላሊትም ወደ ልብ ህይወት ፍሎ ያረጋል ማለት ነው ለምን ስለተያያዙ ኦርጋናይዝድ ሆኖ ስለተያያዙ ማለት ነው እዚህ እግዚአብሔር ኦርጋኖችን አደራጅቶ በአንድነት ያያያዘው እኛንም ደግሞ በግል አዳነን በጋራ ግን አደራጅቶ እኛ ብዙዎች ሆነን ሳለ አንድ አካል እንሆን ዘንድ እግዚአብሔር እንደወደደው አካልን አገጣጠመ ይላል እዚ ይሄ መንፈስ ቅዱስ ስራ ነው የእግዚአብሔር ምርጫ ነው የእግዚአብሔር ቀድመ ውሳኔ ነው እኛ ምርጫ የለንም ለዚህ አሰራር ሰሚት ማድረግ መሰጠት ብቻ ነው የምንችለው ባይሆን ሪስኩ በጣም ከባድ ነው የህይወትና የሞት ጉዳይ ነው ነው እግዚአብሔር እንደሚናገረው እዚ በዚህ ያላችሁ ሁላችሁ መጽሐፉን የምታነቡ ህይወትን የምትወዱ ዩኒቲን ፕሮሞት እንድናደርግ በጋራ እንነሳ አንዳንድ ጊዜ ወደና አይደለም ህብረትን ለማድረግ እኔ አሁን ይሄ እውነት ከበራልኝ ጊዜ ጀምሮ በምንም አይነት ሁኔታ አሶሺየት አደርጋለሁ ብዬ ከማላስባቸው ሰዎች ጋር እነሱም አመሌን ይችላል እኔም አመላቸውን ይችላል አንድ ለመሆን እኔ ወስኛለሁ ማለት እንዲሁ ራንደምሊ ባይ ዲፎልት ሄጂ ግጥም ማለት ሳይሆን በፕሪንሲፕል በመርህ ላይ ቆሜ ገብቶኝ በመረዳት ወስኜ የሚያስከፍሉን ዋጋ ከፍዬ ባይመችም አዋጪ ስለሆነ ገብቶኝ ማለት ነው አንድ መሆን ለምንድነው የሚያስፈልገን አንድነት ዩኒቲ ለምንድነው የሚያስፈልገን በየትኛውም ሁኔታ በተቻለ መጠን ዩኒቲን ፕሮሞት ማድረግ ለምንድነው የሚያስፈልገን ቢባል አንደኛው በምንም አይነት ሁኔታ ለናስተባብልና ignore ልናረገው የማንችለው የእግዚአብሔር መንግስት እሴት ስለሆነ it's a core kingdom value which we cannot escape ማለት ነው ሁለተኛው ስትራቴጂካሊ አዋጪ ስለሆነ በጣም ያዋጣል ያሉ በዘመኑ ያሉትን ኦፖርቹኒቲዎች ሲዝ ለማድረግ ባንዳፍ ለማድረግ የራሳችን ለማድረግ በጣም አዋጪ ነው በዚህ ዘመን ላይ ብዙ ተግዳሮት እንዳለ ሁሉ በጣም ብዙ ደግሞ እድሎች አሉ ብዙ የተማሩ ወጣቶች ማከላችን አሉ አብዛኛው population ወጣት ነው በዚያ ላይ ደግሞ የተማረ ኃይል ነው ያለ የድሜ ባለጠጋ የሆነ ማለት ብዙ የሚኖሩበት ቀን ከፊታቸው ያለ ህልማቸውን ማስፈጸም የሚችሉበት ትልቅ ባጀት እግዚአብሔር የሰጣቸው ጊዜ ሀብት የሆነ ጊዜ ያላቸው በደንብ አሹረን በእግዚአብሔር እውነት ይሄው ልጄ ያከፍታ ያንተ ነው ብንለው ለምሳ ባይደርሱ ለእራት ይፈጽሙታል ለካ opportunity እንዳለ አደጋማል አንዱ በግልጥ ባደባባይም ለመናገር ምንም ሴፍ ሆነን መናገር የምንችለው የሃይማኖት አክራሪነት ነው የሃይማኖት አክራሪነት ደግሞ በታሪክ ከዚህ በፊት እንደምናቀው በአንድ ቤት የተወሰነ አይደለም በሌሎችም ቤት አለ ምናልባትም በታሪክ ከመናቃቸው ይልቅ በጣም የከፋ በተለይለኛ ለኢቫንጀሊካል ኢንኔቸር በጣም የከፋ ከሌላ ስፍራ ከመንጠብቅበት ስፍራ የሚመጣ የአክራሪነት ጥቃት ሊሆን ይችላል እነዚህንም ሁሉ የጋራ ትረቶች በጋራ እልባት ሰተን ምድራችን ሁሉም ህልሙን እኩል የሚኖርባት ፍትህ የሰፈነባት የህግ የበላይነት ያለባት ሀገር አርገን ልጆቻችን የማያፍሩብን ወላጆች ሆነን አሁን ያለው ናሬቲቭ ቀይረን ምቹ የሆነ ሀገር መፍጠር የምንችለው ልጆቻችን በትምህርት ቤት በእኛው አደባባይ የማይሰማቀቁበት በሀገራቸው በጴንጤነታቸው የሚቆርበት ምድር ማረግ የምንችለው አሰላለፋችንን ስናሳምር ነው ስንደራጅ ነው ኦርጋናይዝድ ስንሆን ስለዚህ ወንድሜ ዐቢይ አበጀ የቀረም ነገር ካለ ቮሊዩሙን አሳድገ እኔም ረዳሃለሁ በዚህ ያለንም አዋጥተን በቃ ስለ ዩኒቲ ይሄ በጣም ክሩሻል ወሳኝ የሆነ የጊዜው መልእክት ነውና ሁላችሁም አንብቡ እኔም አነባለሁ ሌሎችም እንዲያነቡ አድርጉ በጣም አመሰግናለሁ እኔ እዚህ ተገኘሁት የኢትዮጵያ ቪዥነሪ አብያተ ክርስቲያናት ንብረት ወክዬ የወቅቱ ዋና ፕሬዝዳንት የሆኑትን ሐዋርያው ዘላለምን ወክዬ ነው እዚህ ያለሁት ይሄ መልእክት በአጠቃላይ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ንብረት መልእክት ነው ሻሎም የወንድማችን የዐቢይ ታደለን መጽሐፍ ለማስመረቅ በዚህ የተገኛችሁ እንግዶች በሙሉ የክርስቶስ አካል የሆናችሁ ለመሪነት ያስነሳችሁ የሾማችሁ የእግዚአብሔር ሰዎች ሁሉ እግዚአብሔር ይባርካችሁ ይያልኩ የወንድማችን ዐቢይ መጽሐፍ ስለምድራችን መጪውን ዘመን አመላካች የሆነ የክርስቶስን አካል አንድነትና ህይወት ክብርና ውህደት የሚያሳይ መፍትሄ ተኮር የሆነ አስተሳሰብን ያዘ የሰማይ ናፍቆት የሆነውን የጌታ የኢየሱስ ክርስቶስ ጸሎት ከቃላቸው የተነሳ ሁሉ አንድ ይሆኑ ዘንድ እኔና አንተ አንድ እንደሆንን አንድ መሆናችንን ይገልጥ ዘንድ የሰጠህን ክብር ሰጣቸው እንዳለ በዚህ ምድር ሊመጣላለው የእግዚአብሔር ክብር መሰረት በሚጣልበት ጊዜ ላይ አይነተኛ ጥበብ የሞላበት መጽሐፍ በመውጣቱ ተስፋችንንና ለምድሪቱ ያለንን ጥበቃና አምነት እንዲጨምርልን አድርጓል ዛሬ በዚህ ለተገኘነው ሁሉ በኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ላስተላልፍ የምፈልገው መልእክት ከማንነታችን ከተካፈልንበት የእግዚአብሔር ልጅነት ከተሰራንበት የአካሉ ስርዓት ውጪ ለረጅም አመታት የኖርንበት እንደብልቶች ልንፈላለግ ልንረዳዳ አካሉን ልናከብር መልኩን ክብሩን ልንገልጥ ሲገባን በተለያዩ ምክንያቶችና ግምታዊ አስተሳሰብ ላይ ተመስርተን እኔነት በመላበት በርቀት በሚሆን አካሄድ ስንጣላ ኖርናል ነገር ግን እግዚአብሔር በአካሉ በክርስቶስ ኢየሱስ በፈጠረን ኡነተኛ ተፈጥሮ አሁን ለመጪው ትውልድ እንዲሁም ለራሳችን የኋላውን በመርሳት የክርስቶስ የልቡን አፍቆት የሆነውን የአካሉን አንድነትና ህይወት እንድንካፈል ዘመን መጥቶልናል የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት የክርስቶስ አካል በቀደሙት ትውልድ ባለፉት አባቶቻችን እንዲሁም በመጪው ትውልድ ለባለራዮችና በባለራዮች እንደምትሰራና እንደምትገለጥ ታምናለች። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ያለምንም ቅድመ ሁኔታና መለኪያ በባለራይ እምነት አካሉን በሚያከብር የክርስቶስን ስም ለሚጠሩና በደሙ ለተቤዣቸው የህብረቱን አስፈላጊነት ብቻ ሳይሆን ለነጋችን የመንፈስ ኃይልና ህይወት ምክንያት እንደሆነ አምነን ያለምንም ቅድመ ሁኔታ ለመስራት ከሁሉም ጋር በህብረት ለመስራት ልባችን ዝግጁ መሆኑን በዚህ አጋጣሚ መናገር እፈልጋለሁ። ጠቅላይ ሚኒስትር ዶክተር ዐቢይ አህመድ የመፍቴ አፈላላጊ ብለው ባቋቋሙት ግብረ ኃይል የሚቀርብልንን የትኛውንም ጥሪ ከልባችን ለመስራት የተዘጋጀን መሆናችንን እንዲሁም የምድሪቱ መጎብኘት ምክንያት የሚሆነው የኛ አንድነት እንደሆነ አምነን በጸሎትና በሚያስፈልገው ነገር ሁሉ ፊትተኛ ቀዳሚ ሆነን ለመስራት የተዘጋጀን መሆኑን ስገልጽ በታላቅ ደስታ ነው። ወንድማችን ዐቢይ ስለጻፍከው መጽሐፍ እግዚአብሔር ይባርክህ። በትክክለኛው ሰዓትና ጊዜ ላይ ጥበብና ምክርን የያዘ መጽሐፍ ለብዙዎች የመረዳት ምክንያት የሚሆን የእግዚአብሔርን ጥበብ ባንተ ሰርቷልና እግዚአብሔር ይባርክህ። ለኛ ብቻ ሳይሆን ለምድሪቱ ለአንድነትና ለመቀባበል ለመከባበርና ለተሻለ ህይወት መጽሐፍ ምክንያት እንደሚሆን እናምናለን። እግዚአብሔር ይባርካችሁ። አመሰግናለሁ። እንዴት አመሻችሁ። ለአርት ሚኒስትሪ አብራችሁት በአርት ሚኒስትሪ ውስጥ ያላችሁ እንዲሁም አብራችሁ ቆማችሁ ከሱ ጎን ይሄ መጽሐፍ እዚ ደረጃ እንዲደርስ በልዩ ልዩ መንገድ ያገዛችሁት ሁሉ እግዚአብሔር አብዝቶ ይባርካችሁ። በእውነት እንዲህ አይነት ጊዜውን የጠበቀ በዘመናት መካከል ደግሞ ድንቅ የሆነ መልእክት ያለው እንዲህ አይነት መጽሐፍ አዘጋጅቶ ለዚህ ትውልድ ለዚህ ዘመን እየተሻገረም የሚሄድ መልእክትን ያዘ ነገር ለማዘጋጀት እግዚአብሔር ሲረዳ ነው እንጂ ቀላል አይደለም። እንኳን እግዚአብሔር ረዳ ዐቢይ። ለዚህ ቀን ያበቃን እግዚአብሔር ስሙ ይባረክ። በእያንዳንዱ እርምጃችን የረዳን ዐቢይን ያገዘ አብሮት ያሉትን ሁሉ የደገፈ ለኛ ደግሞ እንዲመሰባሰብ ምክንያት የሆነን ጌታ ስሙ ይባረክ። ባለፈው አመት እንግዲህ ሰኔ 13 2011 የወንጌላውያን አብያተ ክርስቲያናትን የበለጠ ለማጠናከር ጥናት አድርጎ ምክረ ሐሳብ ለማቅረብ የተቋቋመ ቡድን አለ። የዛን ቡድን መልእክት ነው ይዤ መጣሁት። ሰብሳቢያችን ቄስ ደረጀ ዛሬ በመካከላችን መገኘት አልቻሉም በሌላ ፕሮግራም ምክንያት። የዛን መልእክት ግን አቀርባለሁኝ። ይሄንን ፕሮግራም ሳስብ በውስጤ ያለውና መልእክት እንዲሆን ልንተው የምንፈልገው ነገር ያለው በያዕቆብ መልእክት ምዕራፍ 1 ከቁጥር 17 እስከ 18 ያለው ቃል ነው። እንደዚህ ይላል ያምላካችን የእግዚአብሔር ቃል። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በርሱ ዘንድ ከሌለ በመዞርም የተደረገ ጥላ በርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። እግዚአብሔር በእውነት ቃል በማይሻረው ቃሉ ዘመናትን በሚሻገር ቃሉ ሰማይን ምድርን ሁሉን በፈጠረ ቃሉ አስቦ ባጋጣሚ ሳይሆን በድንገት ሳይሆን አስቦ ምን አለን ወለደን ይላል። እና የተወለድንበትን ዓላማ ያዕቆብ ሲያስቀምጥልን ደግሞ ለፍጥረቱ የበኩራት አይነት እንድንሆን ነው ብሎ ይናገራልና ምንድነው ይሄ የበኩራት አይነት ብለን ስንል ወደ ብሉይ ኪዳን ዞር ማለት አለብን። በዘሌዋውያን ምዕራፍ 23 ላይ ዘዳግም 26 ላይ የበኩራት አይነት ማለት መስዋዕት ነው ለእግዚአብሔር የሚቀርብ እና የሰብል መስዋዕት ነው። ገበሬ የተለያየ ገበሬ ከተለያየ ማሳ የሰበሰበው እህል በአንድነት ይታሰርና ካህኑ በእግዚአብሔር ፊት ይወዘውዘዋል። ያህል የተገኘው ከተለያየ ገበሬ ነው። ያህል የተገኘው ከተለያየ ማሳ ነው። ነገር ግን ካህኑ በአንድነት ያበበንም የከበደንም ያየለችንም የሁሉንም ይሰበስበውና ጠፍሮ አንድ ላይ አስሮ በእግዚአብሔር ፊት ይወዘውዘዋል። ሃሌሉያ። የዛኔ ይላል እግዚአብሔር ቃል እባርካለሁ፣ ይሄንን መስዋዕት ባቀረብክ ጊዜ እባርካለሁ። ምድር ትባረካለች፣ አንተ ትባረካለህ፣ ሰማይ ደግሞ ዝናቡን ጠብቆ ይሰጣል፣ ምድር ፍሬዋን ትሰጣለች ይላል። እና ያዕቆብ ሲነግረን ምን አለ? እኛ በእግዚአብሔር ቃል እግዚአብሔር አስቦ የወለደን እኛ የበኩራት አይነት ነን። ከተለያየ ባህል ልንመጣ እንችላለን የተለያየን ልንሆን እንችላለን በተለያየ ምክንያት ነገር ግን ምንድነው የሚጣበቅብን በአንድነት ታስረን በፍቅር ገመድ በእግዚአብሔር ፊት መወዝወዝ የዛኔ በረከት ይመጣል ይላል በረከት ከላይ ነው ይላል በመዞር የሚደረግ ጥራ ከሌለበት ከሱ ከሰማያት ይወርዳል ይላልና የበረከታችን መሰረቱ አንድነታችን በአንድነት ታስረን በእግዚአብሔር ፊት መወዝወዛችን ነው የበኩራት አይነት እንድንሆን እግዚአብሔር በማይጠፋ ቃሉ ወለደን ይሄ እውነት በህይወታችን ይገለጥልን ይሄ መጽሐፍ ለዚህ እውነት የበኩሉን ሚና ይጫወታል እያንዳንዳችን ይመክረናል ለአንድነት ልባችንን ያነሳሳል በፍቅር መገጣጣም ይሆንልናል መሰካካት ይሆንልናል የእግዚአብሔርን ህልውና ማምጣት ይሆንልናል ይሄ መጽሐፍ ለሚያነቡት ሁሉ በረከት እንዲሆን ጸሎታችን ምኞታችን ነው እግዚአብሔር አብዝቶ ይባርካችሁ እኔ ብዙ መንፈሳዊ ነገር አልናገርም ምክንያቱም ሁሉም የሚወጡት ሰዎች ያሰባሰበንም ነገር እሱ ስለሆነ እኔ አንዳንዴ ወጣ ብዬ እናገራለሁ ወጣ ስል የትም አልወጣም እዚሁ አዳራሽ ውስጥ ሆኜ ማለት ነው ዐቢይ በእውነት ጠንካራ ነው መጽሐፍ ቀላል ነገር አይደለም እኔ ተማሪ ያለው ተፈሪ መኮንን ትምርት ቤት 9ኛ ክፍል ስደርስ ነው መጽሐፍ የጻፍኩት መጽሐፉ 89 ገጽ ነበር 9ኛ ክፍል ሆኜ ስጽፈው ማለት ነው 89 ገጽ ነበር እና 3 አጫጭር ቲያትሮች አብሬ ጻፍኩና በጊዜው የማስታወቂያ ሚኒስተር ሴንሰርሺፕ ነበር እዛ ሰጠው መጠነኛ አርማት ተደርጎበት ተመለሰልኝ ከዛ በኋላ ተፈሪ መኮንን ትምርት ቤት ውስጥ የአማርኛ መምህር ነበሩ የኔታ አሰፋ ኃይለ መስቀል የሚባሉ ወይም ደግሞ ፕሮፌሰር አሰፋ ኃይለ መስቀል ይባላሉ የፕሮፌሰርነቱን ማረግ የሰጣቸው ራሳቸው ለራሳቸው ነው ይሄንንም የፕሮፌሰርነት ማዕረግ ለራሳቸው የሰጡበት ምክንያት አሜሪካኖች ወደ ጨረቃ መንኮራኩር ሲያመጥቁ ብዙ ካስተዋሉ በኋላ እሳቸው አደረኩ የሚሉት ምንድነው ጆኒያ ወሰድኩና በሰም አየር እንዳያስወጣ ደፈንኩት ጆኒያውን ከዛ በገለባ ጭስ ሞላሁትና አንድ አህያ ላይ አስሬ ወደ ላይ አመጣኩት አሉ ከዛ በኋላ ራሳቸውን ፕሮፌሰር አሉ እና እሳቸው ያማርኛ መምህር ስለነበሩ ቋንቋቸው ሰዋሰው ግራመር የሚባለው በጣም የረቀቁ ስለነበሩ መጽሐፉን እንዲመለከቱልኝና እንዲያርሙልኝ ሰጣዋቸው 89 ገጽ እኔ በሰማያዊ ስክሪፕቶ ነው የጻፍኩት እሳቸው በቀይ ስክሪፕቶ ከፊቱ ላይ ሌላ 89 ገጽ ከጀርባው ሌላ 89 ገጽ ወደ 300 400 ገጽ አርገው መለሱልኝ ከዛ በኋላ መጽሐፍ ማሳተም የሚባል ላስብ ቀርቶ ዞር በያላየው ዐቢይ በጣም ጎበዝ ነው አመስግኑ ወጭብጨባ ይገባልና ወይ ይገባልና እቺ በልልዛ ለጌታ ይገባልና በልልዛ ወጭብጨባ ያከበሩህ ታከብራለህ የሚወዱህ ትወዳለህ ሰግተው ለሚሹ ስከኛለክ እግዚአብሔር አምላክ እንደቃለክ ጆቻቹ ለላ ከፋርኩና ባይኖርቼ ከታየው ምን ፈልጋለሁ ኤልሻዳዩ ጌታ አንተ ታመናለሁ እንደገፈሃል ኢየሱስ ጌታ ነው ኢየሱስ ብቻ ያድናል አሜን እሺ አሁን ደግሞ ከዚህ ቀጥሎ ወንድም ንጉሴ ነው ወደዚህ ጋብዛለሁ እንዴት ዋላችሁ የእግዚአብሔር ስብ ይባረክ በሰላም ስላገናኘን በምህረቱ ስለጠበቀን ስሙ ይቀደስ በተለይ ደግሞ ቀድምም ሲባል እንደሰማችሁት ራሱ ሁላችን የሚስብ ስለሆነ ትንሽ ነገር ከዚያ ራስ ጋር በተያያዘ ለመናገር ብዬ ነው ወደዚህ ወጣሁትና በጣም ደስ ይለኛል እንኳን እግዚአብሔር ለዚህ ያበቃ አሁን ከፍተኛ ያንድነት ጥም አለ እዚህ ሀገር ታውቃላችሁ በቃ ሲቃ አለ ጭንቀት አለ አንድ የመሆን ፍላጎት የመተባበር ፍላጎት በአንድ ገጽ የመታየት ፍላጎት በጣም ከፍተኛ ምጥ አለ አልሆነልንም ግን እንደማየው በብዙ ቦታ ያው ፍርክስክስክስ ስንል ነው የሚታየው እንዴት አይነት ነገር ነው ለቃቅሜ ደህና ተገጣጠመ ስል ደግሞ ፍርክስክስክስ ይላል ምን አይነት ነገር ነው የሚያሰኝ ነው በጣም ትልቅ ምጥ አለ ፍላጎት አለ ያንድነት በሄራዊም ይሆን አንድነት ፍላጎት አለ በቤተክርስቲያንም ደግሞ ያንድነት ምጥ አለ ጥሩ ነው ይሄ መኖር ግን እኔም ጠይቀው ለምንድነው ይያልኩኝ ለምንድነው እንፈልገው አንድነት ለምን ብለን ነው እኔ እንደዚህ ይላልው የሚያጣምረውን ነገር የሚያጣምረውን ቁልፍ ብቻ እሱን ተናግሬ አበቃለሁ በእውነት እንዴት ነው ልዩነቶችን እየጠበቀን ስለ ጽድቅ ብለን ስለ እውነት ብለን ስለ ንጽህና ብለን ስለ ብርሃን ብለን ልዩነት እያበጀን ስለ ፍቅር ብለን ስለ ርህራሄ ብለን ስለ ትህትና ብለን አንድነት ለማበጀት ቁልፉ ምንድነው ቁልፉ ሁለት ነገር ነው ብዬ ነው ማስበው እኔ እነዚህ ሁለት ነገሮች ምንድናቸው ፍቅረ እግዚአብሔርና ፍቅረ ሰብ ሁለቱ ናቸው በያስባል ከፍቅር ጋር የተያያዘ ነው ጉዳዩ የሚያድነን አሁን ባለንበት ሁኔታ ሁለቱ ነው ብዬ ነው ማስበው የእግዚአብሔር ፍቅር እግዚአብሔርን መውደድ ሰውን መውደድ ፍቅረ እግዚአብሔር ነው የሚያተርፈን የእውነት አርበኞች የሚያረጋን እሱ ነው ፍቅረ እግዚአብሔር አንድ የሚጨምርላችሁ ነገር አለ ፍቅረ እግዚአብሔር በአምሳሉ የተሰራውን ሰውን እንድንወድ ያረጋናል እግዚአብሔርን የሚወድ ሰውን ይወዳል ለምን በአምሳሉ በመልኩ ፈጥሮታልና ብሎ ስለሚል እንግዲያው ሰውን እንድንወድ ብርሃንን እንድንወድ ንጽህናን እንድንወድ ያደርገናል ፍቅረ እግዚአብሔር እሱ ቁልፍ ነው ብዬ እኔ አምናለሁ እሱን ችላልን ቀን አንድነታችን የውሸት ይሆናል የላረጋግጥላችሁ ፈልጋለሁ የእውነትን የንጽህናን የጽድቅን ነገር ችላ ያልንቀን አንድነታችን በድቡሽት ላይ የተሰራ ማንም ይገፈትረው ነገር ነው የሚሆነው ስለዚህ ነው የምንጠነቀቀው ስለ አንድነት ስለ እውነት ስለ ንጽህና ሁለተኛና የመጨረሻው ሰውን መውደድ ነው እንዴት የተባለ እንደው አንድ ሁለት ነጥቦችን ላንሳ አንደኛው ይውላችሁ ሰውን ስንወደው አንድ ትልቅ ነገር የሚሆነው ምንድነው በቦታው እንቀመጣለን በሰውየው ቦታ እንቀመጣለን ክርስቶስ ሰውን ወደደ ስለዚህ ስጋ ሆነ ይሄ ነው በጣም ትልቅ የፍቅር መለኪያ ወደደ ስለዚህ 98ኛው ፎቅ ላይ ሆኖ በጣም ተሳዝናላችሁ በእውነት ልደርስላችሁ ፈልግ ነበር ርቀቱ ይቅርታ በጣም ሩቅናችሁ አላለም ወረደ እና የኛን እንጀራ በላ የኛን ውሃ ጠጣ የኛን ህመም ታመመ ከኛ ጋር ትከሻ ተጋፋ መድኃኒታችን ፍቅር እሱ ነው አሁን እኛ ጋር ትልቅ ችግራችን እሱ ነው ተሰጎ ይባላል በነገር መለኮት ይሄንን ትስጉት ይሄንን ስጋ የመሆን ስራ ለመስራት ጭንቃችን ነው አልቀመጥም በወንድሜ ወንበር ላይ አንደኛ ወንበሩን ራሱን ሳይው ይቀፈኛል ሁለተኛ እኔ ደግሞ ልክ እንደሱ መቀመጥ አልችልበትም እንደሱ አይነት አቀማመጥም አልወድም ሶስተኛ የኔ ወንበር የራሴ አለኝ እንዴት አርጌ ነው እዛ መቀመጣው እንዴት በሱ ጫማ ልግባ ፍቅር ያስገባል ፍቅር ባልንጀራ ያደርጋል ባልንጀራ የሚለው አማርኛ ምን እንደሆነ ምንጩ አላቅም ግን ምናልባት መጠረጥረውን ነው መናገረው ባለ እንጀራ ከሚለው ሳይሆን አይቀርም የመጣው ባለ እንጀራ ማለት እንጀራ አብሮ ጎራሽ ሳይሆን አይቀርም ስለዚህ ሰዎችን ባል እንጀራ መዳይታችን ያረጋው እንደሱ ነው መጣና የኛ ባል እንጀራ ሆነ አብሮን ከኃጢያተኞች ጋር በላ ከኛ ጋር ዋለ ፍቅር እንደዚህ ያስተርገናል ለአንድነት ትልቅ ጎዳና እንደሆነ ይሄንን አስባለሁኝ ፍቅር ወደታች ደፋቂ እጅ ሳይሆን ከአዘቅት የሚያወጣ ታዳጊ እጅ ነው ከአዘቅት እንደዚህ ሰውየውን ስናቀው የገባበትን ጉድጓድ ስናቅ እንዴት ላውጣው ብለን እጅ እንዘረጋለን እና ተሳስበን እንወጣለን ፍቅር በጣም ዋና ነገር ነው እሱ ጎሏል ብዬ አምናለሁ እኔ በብዙ ቦታ የዚህን ዓለም ብርድ የዚህን ዓለም ቁር ይዞን ሁላችን ምን እንቀጠቀጥ ሰዎች የሚያሞቅ የመለኮት ፍቅር አለ እሱን አብረን እንሙቅ ብለን በፍቅር ሰዎች እንስባለን እንግዲያው ወንድሞችና እህቶቼ ይሄን ሁለት ነገር አንድ ላይ ብቻ እንድናስብ ፈልጋለሁ ፍቅር ነው ሊያያይዘን የሚችለው ሌላ ነገር የለም ፍቅርን ደግሞ መጽሐፍ ተከታተሉት ይላል ተከታተሉት ምን ማለት ነው ኢንቴንሽናል ሁሉ ስለ ፍቅር ራሱ ይመጣል አትበሉ ፍቅር በቃ ይመጣል ማለት ፍቅር እንደ አይለኛ ነገር ነው ለምሳሌ እኔ ሚስቴን መጀመሪያ ሳገባት እኔ ፍቅር ፈልጋለሁ ብዬ ማመልከቻ አልጻፍኩም መጥቶ ንቃረገኝ እየት ሄዳለሁ በቃ ወደድኳት ስለዚህ ይመጣል ራሱ ይመጣል አይደለም ተከታተሉት ይላል መጽሐፍ ተከታተሉ ፍቅርን ተከታተሉ ፈልጉት be intentional about love ፈልጉት የትጋ ነው ፍቅር እንዴት ነው ወንድሜ ተሳስቶ ከሆነ እንዴት ነው ማርመው ተሳስቼ ከሆነ እንዴት ነው የሚያርመኝ የትጋ ነው ለንጽህና ለጽድቅ አብረን ምን ቆመው የትጋ ነው ለአንድነት ለእውነት ምን ቆመው ብለን እንድንፈላለግ ያረጋልና በዚያ ጎዳና ነው እግዚአብሔር በዚህ የፍቅር ጎዳና ይርዳን እግዚአብሔር ይባርካችሁ አሁን አንድ አጭር ግጥም እንሰማለን ስለዚህ ይሄንን ግጥም የሚያቀርብልንን ቴዎድሮስን ወደዚህ ጋብዛለሁ ሁሉም አንድ ሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለዚህ ብቻ ልልህም አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም ባንተ እነርሱም ደግሞ በእኛ አንድ ሆኑ ዘንድ ለምንሃለሁ ያም አንድ እንደሆነን አንድ ሆኑ ዘንድ እኔም በእነርሱ አንተም በኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ አንድነት ኃይል ነው ይሉን ነበር አበው ገመድ ይሆናሉ ክሮች ተሰናስለው አንበሳ ያስራሉ አቅም ያሳጣሉ ያሽመደምዳሉ በአንድነት ጉልበት በመገመድ ጥምረት ክር ላይ ባሉ ገመድ ይሆናሉ ግና አስተውሎ ላየው መጠሪያ ሲያሜው ገመድ ይባል እንጂ ገመድ ውስጥ ክር አለ አቅም ጉልበት ኖሮት ኃይሉን ጠፍንጎ ብርቱ ነው ያስባለ ቆይ አንድ ጊዜ እንበልና ላፍታ እንዲናስብና ክሮች ባይስማሙ ለራስ መጠሪያቸው በተናጠል ደምቀው መጠሪያ ለማኖር ለመታሰቢያቸው ቢደክሙ ተናጥለው ክሮች ለመገመድ ፍቃድም ቢነፍጉ ገመድ ኬት ይመጣል ተግዳሮት የሆነውን ኃያሉን መቼ ያስራል ብርቶ ሆኖ ለመቆም በህይወት ፈተና ኃያሉን ለመግጠም ክር ገመድ እንዲሆን ከወንድሙ ይገመድ እርስ በርስ ተዋስጦ እንዳንድ ይዋደድ ወንድሞች ህብረት መቀመጥ በአንድነት መለኮት ከሰማይ ያዘዘው በረከት ካህን እንደሆነው ካሮን ራስ ወርዶ በጢሙ አቆልቁሎ ከገላው ተዋዶ ቁርጭምጭሚት ደርሶ አካሉን አርሶ ልክ እንደሚወርደው እንደ ቅዱስ ዘይት በዚያ ተመድቧል ከሰማይ በረከት ደግሞም የወልድ በአብ መላክ ዓለም የሚረዳው እኛም በርሱ እንዳለን ማሳያው ህብረት ነው ህብረት መገመድ ባንድነት አንዱ ለሌላኛው ተገል ሊሆንለት ከመኖር ባለፈ ታልፎ ሊሰጥለት ነፍሱን አሳልፎ ፈቅዶ ሊሞትለት ህብረት መገመድ ባንድነት ከርሱ ጥቅም ይልቅ ሊያስቀድም ሌላውን ጋሻ ሊሆንለት ሊጠብቅ ወንድሙን ስለ ወንድሙ የደም ድምጽ እንደ ቃየል ምላሽ በግዴለሽነት ከመጠየቅ ላይሸሽ እኔ የወንድሜ ተባቂ ነኝነ የሚል ምላሽ ላይሰጥ ግለኝነት ጠፍቶ ከሌላው ሊዋሰጥ ወንድሙን ሊጠብቅ ጋሻ ሊሆንለት በፍቅር ተሳስሯል ተገምዷል በህብረት የሌላው መበጠስ የርሱ መሳሳት ነው ያንደኛው መድከም ለርሱ ድካም ነው እንግዲህ ይሄ ነው እነቱ ህብረት እንደዚህ ነው አንዱ ስለሌላው ከመኖር ባለፈ የሚሞትበት ነው ልክ እንደ መምሩ በሆነ መሰጠት የሚሰዋበት ነው በጌታ መከራ ሞትና በሞት ላይ ድል መንሳት በፍቅሩ ተማርከን ለርሱ ይሆንለት ከንግዲ በኋላ ላንሆን የራሳችን በርሱ ውስጥ ጠፍተን ለሌላው ተሰተን እንደዚህ ነው ህብረት ይሄ ነው አንድነት አባው እንደነገሩን ክሮች ተሰናስለው አንበሳ ያስራሉ ህብረት ከወደድን አንድነትን ከሻትን ከክርነት ወተን ከሌላው ተጋምደን ብርቱነን ባሉት ላይ ይገለጥ ኃይላችን አሁን ተጠራሩ በሉ ተጠራሩ አሁን ተጠራሩ ድንቃራ የሆነውን አፋራርሱ ቅጥሩን ሰሜንን ተጣሩ ደቡብን ተጣሩ ምራቡንም ጥሩ ምስራቁንም ጥሩ በብረት ተያያዙ ዙሪያውን ተጣሩ ድርብ ያብር አንበሳ ያስር አሉ አበው እነታቸውን ነው አበው እነታቸውን ነው ከክር ይልቅ ገመድ ኃይል እንዳለው አውቀው አመሰግናለሁ አሁን ቀጥሎ የእግዚአብሔርን ቃል የምንሰማበት ጊዜ ነው ስለዚህ ቢሾፕ ዳዊት ሞላለኝን ወደዚህ ጋብዛለሁ ሁላችን ተነስተን የእግዚአብሔርን ቃል ስለምንሰማ ከመቀመጫችን ተነስተን ንቀበላቸው ኢየሱስ ያድናል ክበሩልኝ ጌታ የተመሰገነ ይሁን ወንድማችን ኤልያስ እንዳለው ስለ ዐቢይ New Creation ቸርች በገባበት በእነዚህ ሁለት አመቶች ውስጥ እንዴት አድርጎ የሱን ድንቅ ነገር እንደገለጸው እንዳያችሁት እኔ ደግሞ ዐቢይ ለ20 አመት አቀዋለሁ እና ስለዚህ ኤልያስ really you are blessed too በሁለት አመት እንዲ ከገለጥከው ቁጭ ብዬ እኔ ሰዓታት ይፈጅብኛል ማለት ኤኒዌይስ በጣም ትንሽ ልጅ እንደ ሽበቱ እንዳይመስላችሁ ቀደም ከሌሎቹ ልጅ ነኝ ምናምን ሲል በጣም ልጅ ነው ልጅ ነኝ ብቻ ሳይሆን በጣም ከሁላችንም በጣም ትንሽ ልጅ ነው እና እኔ 1990 አይ ቲንክ 22 አመት በፊት ነው ማቀው 1990 አመተ ምህረት በጣም የተወደደች ነች እናቱና እዚህ ፊት ለፊት አለች ፓስተር ዳዊት ለልጄ ካልጸለይክ ለልጆቼ ለቤተሰቤ ካልጸለይክ አትሄድም ብላ ከአዳር ፕሮግራም ላይ ጣዋት ማለት ነው ቁርስኛ ቤት በልተ ለቤተሰቤ ጸለይ ነው የምትሄደው ብላ ይሄው አለች እዚህ ፊት ለፊት እነሱ ቤት ሄጄ ነው የጸለይኩለት ለመጀመሪያ ጊዜ 1990 በርግጠኛነት ሆላንድ ኤምባሲ አካባቢ የተወደዱ ቤተሰቦች ቤት የአዳር ፕሮግራም ነበረን ብዙዎቻቸው የዛሬ 22 አመት አዳር ቅምቀማ እንጂ አዳር ጸሎት አጣቆም ነበር እግዚአብሔር የተመሰገነ ይሁን እና በጣም የተወደደና የተባረከ ቤተሰብ ውስጥ ያደገ በመንፈሳዊ ነገር እጅግ ጥማት የነበረው ቱ ቢ ኦነስ ቅድም በኒው ክሬሽን እንደተገለጸው ብቻ ሳይሆን ከዛም በፊት ኮንፈረንሶች የሚደረጉ የትኛውም አይነት አጥቢያ ቸርቾች ኮንፈረንሶች በሚደረጉ ጊዜ ዐቢይን አታጡትም በጣም ነው የሚደንቀኝ በጣም ነው የሚገርመኝ እና አንተ በጣም የተወደድክ ልጅ ነህ የተባረከነ ደግሞ ቀደም እንደገለጠ ኤልያስ ታዛዥነት ትህትና የሚገርም ነው በጣም የሚደንቅ ነው እግዚአብሔር ይባርክና ይሄን መጽሐፍ እኔም አይቻለሁ እና በጣም አልነበርኩምና ልክ ወደ ሊዮጣ ትንሽ ቀን በቀረው ጊዜ ውስጥ ነው የሰጠኝና ጀመርኩትና አንድ ለሊት ላይ መገረም ጀመርኩኝ እንዴ አብይ እንደዚህ እንዴት አየ ይሄን እኮ መጽሐፍ የነበርብን በጣም ብዙ በአገልግሎት በህብረት በተለይ ደግሞ ኢየሱስ ጸባይ የሚጣላ አይደለም ከሰው ጋር ምናም የሚጣላ አይነት እንትን አይደለም ያለው ካራክተሩ ማለት ከሁሉም ጋር አብሮ ይኖራል እና ሁሉም ጋር ተስማምቶ የሚኖር ልጅ እንዴት አሳሰበው የዚህ ገብታችኋል የዚህ የአካል አንድነት ነገር እንዴት አሳስቦት ስለ አካል አስተሳሰባችን ወደዛ እንዲመጣ እንዴት አሰበብዬ አሰብኛ ነበርን ማሰብ የነበረብን እኔ እንደ አገልጋይ በጣም ከብዙዎች ጋር መጣላትና ቃለው መጋጨትና ቃለው ከቤተክርስቲያን ወደ ቤተክርስቲያን በደብዳቤ መጣላትና ቃለው አንቀጽ 28 ቁጥር 9 19 እንትን ላይ በተጻፈው ደብዳቤያችሁ መሰረት እንዲህ ብላችሁ ያላችሁት እንዲህ ለማለት ተፈልጉ ዘንድ በጣም በደብዳቤ ሁሉ ተባክሰን እናቃለና ይሄ ልጅ እንደዚህ በደብዳቤ ተጻጽዋክ እና እኔ ምን አልኩኝ በእኛ ቦታ ሆኖ ቢሆን ምን ሊጽፍ ይችላል ይሄ ቮሊዩም ስንት ነው 186 በእኔ ቦታ ሆኖ ቢጽፈው ኖሮ እርግጠኛ ነኝ 886 ገጽ ይወጣው ነበር ብዬ አስባለሁና በጣም ተገርሜባለሁ በጣም ምትደንቅ ሰው ነው ክብር ለኢየሱስ ይሁን እና በጣም እግዚአብሔር አንተን ስለሰጠን ጌታን እጅ ጋር ገን እናመሰግናል ከድንቅ ቤተሰብ የወጣ ድንቅ ልጅ ነህ ኢየሱስ ክርስቶስ ያድናል ስለዚህ ነው እዚህ ኤፌሶን 4:3 ላይ ያለውን ቃል አንብላችሁና ከዛ በኋላ ጸልየን አመስግነን ስለመጽሐፉ ጸልየን መጽሐፉ ሄዶ ሰዎችን ይጥቀማቸው አሜን ነው እንደገና ደግሞ ከቻልን ፋይናንሻሊም እንደግፈው ወንድማችንን ፍቅር በቃ በተግባርና ሳይ መጽሐፉን እንግዛ ሌሎች እንዲገዙና በረታታ አሜን ነው ከቁጥር 1 ጀምሮ ላንበው ቀላል ስለሆነ እንግዲህ በጌታ እስር ይሆንኩኝ እኔ በተጠራችሁበት መጠራታችሁ እንደሚገባ ተመላለሱ ደን ለምናችኋለሁ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ እስቲ አሜን በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል 4 ነጥብ በዚህ ዘመንኛ እየተጋና ያለው ነው ምንድነው ሰው ቢመሰክርልን በጸሎት ትጉ ነው ብንሰበክ በጸሎት ትጉ ነው በጾም ጸሎት ትጉ ነው ቃሉን ለማንበብ ትጉ ነው በፍቅር ትጉ ብሎ የሚሰብከን ሰው የለም ትልቁ እንድንተጋበት ግን የተነገረን ነገር ቢኖር ፍቅር የሚባለው ፍቅር እኛ ጋር ያለ ትጋት አይመጣ ራሳችንን ማሸት መጎሸም ይፈልጋል ለመውደድ ብቻ ፍቅር መውደድ ብቻ ነው ብለን ከተረጎም ነው ለመውደድ ብቻ ከዚህ ከጊቭ ኤንድ ቴክ አስተሳሰብ ለመውጣት ትጋት ያስፈልጋል በሁሉ ነገር ራስን ሁሉ ማለማመድ ያስፈልጋል አቅ ሰጥቶ አለመቀበልን ለመጠበቅ መስጠት የሚባለው ነገር ለምምድ ይፈልጋል በቃ እንድንተጋበት ከተነገረን ነገር አንዱ በጌታ ፊት እኔ ኤፌሶን መጽሐፍ ስታጠኑ ምዕራፍ 5 ድረስ ስለዚህ ጉዳይ ስለ አንድነት ስለ ብልት ስለ ፍቅር ስለ ትግስት እነዚህን ጠቅላላ ከተናገረ በኋላ በቀረውስ ነው የሚለው ለዳቢሎስ እኛ ዛሬ በምን ተጋው ለምን ነው ለአጋንንት እኮ ነው ምን ተጋው ተጋ በቃ ለአጋንንት በቀረውስ ነው የተባለ ለፍቅር ነው ትጉ የተባለ የሚተጋበት ጉዳይ ቢኖር ፍቅር ነው ፍቅር ደግሞ ፕራክቲካል የሚታይ አሜን ነው ስለዚህ ልንተጋበት የታውነውን ራሱ እንደ ቫልዩ ምን ቆጥር ከሆነ እሱ ፍቅር አይደለም አልቆጠረም የተባለው ጌታ ኢየሱስ ክርስቶስ ፊልጵስዩስ ላይ ክብሩን እንደመነጠቅ እንደመቀማት አልቆጠረም ቆጠረ አይደለም ሳይቆጥር ነው የሚለው የባሪያን መልክ ይዞ እኛን ለማዳን ወደዚች ምድር መጣ ኢየሱስ አንዳችንንም ሲያድነን ስማ እኔ እኮ ከአብ ጋር ትክክል ነበርኩ አተ ብሎ ነው ያቀ እኛ ዛሬ ፍቅር ስንሰጥ እንኳን ራሱ እኔ እኮ እንዲ ነበርኝ እንዲ ነበርኩ ግን እንዲ ብዬ ነው መጣው ለዚህ ነው ብለን ዋጋውን እንጨምርለታል እንቆልለዋለን ላይ እንሰቅለዋለን የእግዚአብሔር አምላካችን ስም ብሩክ ይሁን ስለዚህ ከተማር ከኢየሱስ ከሆነ ፍቅርን የምንማረው በቃ ኢየሱስን እንመልክ ኢየሱስ ትቼ ካላል እኔና እናንተ ምን ተውን ለነገሩ እኔና እናንተ እኮ አይደለም ለሰው እኮ ለራሱ ለእግዚአብሔር እኮ ነው ይሄን ትቼ ተከተልኩ ምን ልኩ ምን ተተ ቢለን ራሱ ጫትቼ ነው እንጂ ሌላ ምንም የተው ነው አንዳች የሚረባ ነገር እንኳን ትተናል መጣ ነው ስለዚህ ምን ተጋው ይሄ ኢንዲቪጁዋሊዝም በሌሎች ዓለም ነው የተንሰራፋው እንላለን እንጂ እዚህ ቸርች ውስጥ ነው የተንሰራፋው ካን ኢማጂን አንዳንድ ሚዲያዎች ላይ በሳምንት 1 ሰዓት ቴሌቪዥን ሚዲያ ላይ በአንድ ቴሌቪዥን ላይ በሳምንት 1 ሰዓት ብቻ የሚዲያ ሰዓት ያላቸው ሰዎች በጣም ታዋቂዎች ናቸው የነሱ ፕሮግራም ላይ ማስተዋቂያ ይበዛዋል ሰው ያቃቸዋል መልክታቸውን በስነ ስርዓት ያስተላልፋሉ ዶች ረዱበታል ታዋቂ ሰዎች እንትሉንበታል መጻፍ ያላቸው ሰዎች መጻፋቸውን ተናግረው ይሸጥበታል ብዙ ነገር ይደረግበታል በሳምንት አንድ ቀን አንድ ሰዓት ብቻ ፕሮግራም በቴሌቪዥን እኛ 29 የሚሆኑ 24 ሰዓት የሚሰሩ ቻናሎች አለን ጴንጤዎች አጠናውት ዋጋውንም አሰላውት ከ300 ሚሊዮን በላይ ነው በአመት መንከፈለው አንድ ብንኖር ኖሮ እንደዚህ እንበላ ነበር አረብ ሰዓት ያረገ ገንዘባችን ንገሩኛ ሰልፍሾች ስለሆነ የራሳችንን ነገር ብቻ ማሳየት ስለምንፈልግ ይሄ ከዳነ ሰው ይተበቃል አይተበቃ ይሄን ታዲያ ለምን ትላለ ዴቭ ትሉኝ ስለ ፍቅር ስለገባኝ አወራዋለሁ ወደፊትም አወራዋለሁ እናገራለሁ ዛሬ አንዳንድ ትልቅ ራዮች በገንዘብ ማጣት ቤታቸው ተቀምጠዋል ሌላው ገንዘብ ደግሞ እየባከነ ነው ያለው እነዚህ ሁሉ የህብረት ማጣት የአንድነት ማጣት ችግሮች ናቸው እግዚአብሔር ጥበበኞች ያድርገን አሜን ነው በመንፈስ አንድነት ይባርካችሁ አሜን ጊዜ አትስጡት ለእንደዚህ አይነቱ ነገር ጊዜ አትስጡት ራሱ ከዚህ ስጦቱ እንጀምሩላችሁ ነው በእውነት ይሄን አስተሳሰብ ጌታ ይባርክልን በንጹህ ሊና እንድንባረክ ነው የሚፈልገው ጌታ በገንዘብ ከተባረከ ሰው ይልቅ በንጹህ ሊና የተባረከ ሰው ይሻላል ስለዚህ ፈውስም ያስፈልገው ጉዳይ ነውና የአብዬ አንተ መጽሐፍ ሰው ካነበበው መዳኒት ነው በቃ በቅነት ከተወሰደ ትልቅ መዳኒት ነው ትልቅ ፈውስ ነው ሰው ወደ ራሱ ይመለሳል አንተ በተረዳህበት መረዳት ስለጻፍኩማ እኔ አንብቤው ተደስቻለሁ ባይዘይ በጣም ድንቅ አድርጋ ሰርታል ጌታ የተመሰገነው ስለዚህ በጣም እንወዳለን በጣም እናከብራለን በጣም ፍቅር በውስጣችን በበዛ ቁጥር ፍቅር ራሱ ኢቭን የኃጢያትን እንኳን ብዛት ምን ይለዋል ይሽፍ ፍቅር 360 ዲግሪ የወደቀን ሰው መሸፈን የሚችል ኢየሱስ ለዚህ ነው ውርደታችንን በክብር ይለወጣልን እና ትርጉም አለው አካላዊ አስተሳሰብን ስናስብ ትርጉም አለው ምክንያቱም አካላዊ አስተሳሰብ ሲያስብ እጅና ጆሮ አንድም የቱም ቀን እጅ የቀን ስራ ሰርቶ ባሬላ ተሸክሞ የሴት እህቶቻችን እጅ ወጣ ብላችሁ ዳያት ወትመረከቱ ባሬላ ይሄ ስንጥቅጥቁን አርጎጃቸውን እንትን ብለው ባሬላ ሰርተው የሚገርማችሁ የባዓለት ግን አንገታቸው ላይ ወርቅ ያረጋሉ ጆሮአቸው ላይ ወርቅ ያረጋሉ ያንኑ የተሰነጣጠቀ እጅ ባዝሊን ቀብተውት ይወጣሉ አንድም ቀን እጅ እኔ እንደዚህ ተሰነጣጠቀ አንድም ቀን ምንም ነገር ባሬላ ያልጨበተ አንገት እንዴት ወርቅ ያረጋል ብሎ ተጣልቶ ያቀ እንዴት ጆሮ ጉትቻ ያደርጋል ወርቅ እንዴት እዚህ ላይ እንጠለጠላል እኔ እንደዚህ ተሰነጣጠቄ ለኔ ባዝሊን ለጆሮ ወርቅ አይልም በቃ አይልም የሚገርማችሁ ነገር ራሱ እንዳረገ ነው የሚቆጥረው በቃ ሲጨብጥ ሄዶ ሰው ሲጨብጥ እጇ ቢሻክርም አንገቷ ላይ ያለው ወርቅ ግን ኢላላ ይናገራል ማለት እኛ እንደ አካል ምናስብ ከሆነ ብልትነታችን በጣም ወሳኝ እንደሆነ በተለይ መጽሐፍ ቅዱሳችን ሲናገር እኮ ኢቭን አንዱ ብልት ሲከብር ሌላውን ብልት አብሮ ይከብራል ነው እና የአካል የመሆን ሚስጥርና ጉዳይ እንደቀላል ነገር የሚታይ አይደለም በክርስቶስ ቤት ውስጥ ዛሬ አንዳችን ውርደት የሌላችን ውርደት እንደሆነ ስለማናቅ የሰዎችን ውርደት ብቻ ነው የምንፈልገው ለያውም አነፍንፈን ለዚህ ነው ማብራይ ድርጎቻችን እንደ ሀገር ብቻ አይደለም በረዘበ መንፈሳዊ ጴንጤው ይብሳል እንደው በድብቅ የተቀረጸ በስውር የተቀረጸ ተከታተለን የቀረጸው ከተባለ ቶሎ ነው ተውጅ ምን ተባርከ ውድቀት የሚጣፍጠን ያብየር ከላያችን ላይ ይምታው አሜን ይሄን ስላችሁ ግን የሚገርማችሁ ነገር በፍጹም ቅንነት የደረስኩበትና አሁን ለሆነ መፈልገውን ጭምርና እየሄድኩበት ያለውን መንገድ ነው ያወራውላችሁ ያሉት መጽሐፍ ቅዱስ ማንንም ጻድቅ የለም ይላል አንድስ እንኳን ይላል ይገርመኛል እንደው አንድ ተፈልጉ አንድስ እንኳን ብሎ ቁርጥ አድርጎ ይናገራል ስለዚህ ሁላችን ስለ ጽድቅ ብናወራ የጸደቅነው በክርስቶስ ኢየሱስ ነው። አንዳችን ጻድቅ ሆነን መድረክ ላይ ሌላውን ስንኮንን ምንውልበት ምንም ብቃት የለንም። ብቃታችን ክርስቶስ ነው። አሜን ነው። ብቃታችን ክርስቶስ ነው። አቅማችን ክርስቶስ ነው። እምንታይበት ክርስቶስ ነው። እምንዋደድበትም ክርስቶስ ነው። ሌላ መዋደጃ የለንም። አሜን ነው። የለንም። ስለዚህ ጠባችን መፍትሄ ያጣ እንትናችን ዱላ ቀረሽ ለእርቅ ማንመች ጥላችን እስከመጨረሻው እንደ እዚሁ ኤፌሶን መጽሐፍ ላይ አይደለም እንደ በቁጣቹ ፀሐይ አግባ የሚለው እኛኮ አመታት ገቡ እንደ ፀሐይማ ታዝባታለች አመታት ገቡ ራሳቸው አመት ራሱ ገባ 19 1964 19 ምናምን ያል ገባ ብዙ ገባ ጌታ ሊመጣ ስለዚህ ፈውስ ያስፈልገናል እና ዛሬ ስለዚህ መጽሐፍ ስናወራ አብረን እንድንጸልይም ጭምር ከኔ ጨምሮ አብረን እንድንጸልይ ጭምር ሌሎቹንም ማስበን እንድንጸልይ ጭምር ይሁንልን አሜን በቃ በንጹህ ሊና በንጹህ አተሳሰብ ክብር ለኢየሱስ ይሁን እኔ ቅርብ ጊዜ ስለ አውራጣት መጽሐፍ ቅዱስ ላይ ለምን ነው አውራጣታቸውን የቆረጠው ብዬ በብሉይ ኪዳን ላይ አንድ ንጉስ አውራጣታቸውን ይቆርጥ ነበር እና ስለሱ ያሰብኩ ያሰላሰልኩ ለካ አንድ ሰው አውራጣቱ ሲቆረጥ ምን በ5 ጣት አንድ ተቆረጠ አልተቆረጠ ማለት አይቻለም አንባላንስድ ነው የሚያደርገው ታቃላችሁ ፎሪስ ኳድራ ነው የምትሆኑት በጣሊያንኛ ማለት በቃ አንድ አውራጣት ስትነሳ እንትን ቅርጽ ሁሉ ይለያየ ቤተክርስቲያን ቅርጿን ያጣቸው አንድ አውራጣት ስለተቆረጠ ምን ያመጣል ስላልን ነው ሊያውም ራሳችን እየቆረጥን እየጣልን እንደሱ አይደለም አከመ ነው ከቅርጽ ካጣንበት ነገር ነው መመለስ መቻል ያለብን ዳዊት ሙላልኝ የሚባለውን ሰው እዚህ ጋር መጣው ሁሉም ነገር ይስላል ብቻ በቃ ደስ ይላል ያው ሳውራ እጅ ራሱ አሁን ይሄንን አላነበብኩም ምናምን አልለው እንዲ በማለት ይሁን ነገር ይገልጻል በቃ እግዚአብሔር የተመሰገነ ነው እናም ጥሩ ነው በቃ ሰውነት ሙሉ መሆን ጥሩ ነው እና ቤተክርስቲያን ሁሉም ሰው ያስፈልገናል ሁሉም ደግሞ በየቦታው ላይ በቃ ቤተክርስቲያን ውበት እናሳየው ሁላችንም እንደዚህ አይነት ስብጥር ሲኖረን ሁላችንም አንድ አይነት ብንሆን አናምርም ነበር ይሄም ተውት አበባውን ቢጫው ቀዩ ሲቀላቀል ደስ የሚል ነገር ሰጥቷል አረንጓዴው በመሃል አለ ስለዚህ ሁላችንም ዘማሪው በመዝሙሩ ሰባኪው በሰው ግጥም ቅድም አይታቸው ልጆቹ ሲዘምሩ ሁሉም ነገር ስለዚህ ውበት ነን አንዳችን ለአንዳችን ውበት ነን አሜን ስለዚህ ይሄ አካላዊ አስተሳሰብ በጣም ያስፈልገናል ንጹህ ነገር እንድናስብ ያደርገናል አንዳችን ለአንዳችን በጣም ወሳኝ እንደሆነን ያስፈልገናል አንድ ምሳሌ ልንገራችሁና ለዚህ መጽሐፍ እንጸልያለን መሪዎች ሆናችሁ ወደዚህ መጣችሁ አብረን እንጸልያለን የዛሬ ቀለበት መንገድ ሲሰራ ብዙዎቻችሁ ታቁ እንደሆነ አላቅም ይሄ ቀለበት መንገዱ ሲሰራ ቶታል አካባቢ አንድ ምናሴ የሚባል ወንድም ነበርኝና እሱ ጋር እየሄድን ጧት 12 ሰዓት እሱ ጋር ደርስና ወደ ጸሎት እንገባለንና ማታ እንወጣለን እና ጧት 12 ሰዓት ምናምን ወደሱ ጋር በሰርቪስ ነው እኔ ቃሊቲ ስለነበረ ቤቴ ቸራሊያ ዳቦ ቤት የቸራሊያ ፋብሪካ የዳቦ ቤቱ ፋብሪካ ሰርቪስ ሲወጣ ጧት ከሱ ጋር አብሬ ወጣለሁ ፍራንክ ስለሌለኝ ማለት እና እሱ ጋር ደርሼ ተሻግሬ ሲሄድ መንገድ እየተሰራ እቺ ስካቫተር የምትባለው ማሽን ላይ አካፋዋ ላይ አንድ ሰው ወጥቶ በዚህ የእጅ አካፋ አላር በእጅ አካፋ እንዲህ ይቆፍራ የዛ ስካቫተሩ አካፋ ላይ ስካቫተሩ እኮ አንድ ሁለቴ ሲያፈስ መኪናውን ይሞላዋል እኮ እና ከዛ እየሄድኩኝ ቆሜ እንዳይ ውስጤ በቃ መራኝ ማለት ነው እና ቆሜ ማየት ጀመርኩኝ አንዴ ቀን ሰራተኛ ልጅ ባካፎ የዛቃ ከዛኛው አካፋ ላይ ያወጣልና አየ ኤስካቫተሩ አለኝ የጌታ አንፈስ ኤስካቫተር በሁለቴ አፍሶ መኪናን ይሞላል ነገር ግን ብዙ ከማፈሱ የተነሳ እላዩ ላይ ጭቃ ተለድፎበት እንዲ ብሎ ምንም ነገር ሳይዝ መኪናው ላይ እንዲ ብለ ምንም ነገር ጠብ የሚል ነገር የለም ስለዚህ ያ ሰው በአካፋ ውስጥ ገብቶ ይቆፍርለታልና መንፈስ ቅዱስ አየ ለዚህ ለትልቁ አካፋ ለእቺ ትንሹ አካፋ ወሳኝ ነች አለኝ እና ለዚህ ነው መጽሐፍ ታላቁን እንደምትሰሙ ታናሹን ስሙት የሚለው ከትንንሾቻችን ሁሉ ብዙ ነገር እናገኛለን በጌታ ቤት ውስጥ ለዚህ ነው ጮህ አይደለም የሰማ ሴት ወንድ ባሪያ አይደለም ትልቅ ትንሽ የሚባል ነገር የሌለበት ምክንያት በመንፈስ ስለሆነን ሁላችንም በመንፈስ አንድ ስለሆነን አንዳችን ለአንዳችን እንጠቅማለን አንዱ ከልምዱ ካመጣ አንዱ ከውቀቱ ያመጣል አንዱ ደግሞ ከመንፈስ ቅዱስ ምሪት ያመጣል ስለዚህ ሁላችንም ኢምፖርታንት ነን የተለየ VIP የሚባል ነገር የለም ሁላችንም VIPዎች ነን አሜን ስለዚህ በዚህ አመለካከትና በዚህ አስተሳሰብ እግዚአብሔር ሁሉ ጊዜ እንዲረዳን ፈልጋለሁ ያደግን ስንሄድ ማቹሪቲ የሚባለው ራሱ የእድሜ የጸጉር ጉዳይ ሳይሆን ያስተሳሰብ ጉዳይ ስለዚህ ይሄ መጽሐፍ ስለ አስተሳሰብ ነው የሚያወራው አቃ አስተሳሰቡ የተቀየረ ሰው በጌታ እንዳመቱ የሚሆን እንዴ በጌታ 30 አመት ሆነን የእንጭጭ አስተሳሰብ እናስብ ከሆነ ምንድነው ትርጉሙ በጌታ ቤት እድሜ መቅጠር ምን ይጣቀመናል እና ይሄ ፌር አይደለም ስለዚህ ይሄ መጽሐፍ በቃ እንደ እንስሉም ላይ እንዳያችሁት አይምሮ ውስጥ ነው ያለው በቃ ይሄ በአስተሳሰባችን በአይምሮአችን መታደስና መለወጥ ከተለወጥን በቃ ሁሉ ነገር ያማረ ይሆንልናል ማለት ነው የእግዚአብሔር አምላካችን ስም ብሩክ ይሁን አለበለዛ በመንፈሳዊ አልባሳት በሃይማኖታዊ ሥርዓት በተለያዩ ነገሮች ተሸፍነን ኢየሱስ ይመጣል ለዚህ ነው መጽሐፍ ቅዱስ ሲናገር ቀኑ ሲቀርብ ያያያችሁ መሰባሰባችሁን አብልጣችሁ አድርጉት ይላል መገጣጠም መቻል አለብን በቃ መገጣጠም መቻል አለብን ስለዚህ እግዚአብሔር ይርዳን በመጽሐፉ ሳቢያ ያለን ሰዎች ከተነጋገረን ቢያንስ ሁላችንም ስንወጣ ለቤተሰባችን ለጓደኞቻችን ለጎረቤቶቻችን እንኳን ጥሩ መሆን ስለምንችል ትንሽ መናገር ጥሩ ስለሆነ ተናግሬ ያለው እግዚአብሔር ይባርከኝ ያሳል መሆናችንን ያረጋጋጠን ሁላችሁም ልጆቻችሁን ወደዚህ ዘርጉልኝ ማላቫሮና ማሺዲ ካላቤኒያስ ሩማን ታሊዮ ሴኬ ፕራጂን ታቮላ ጌታዬ መንፈሳዊ ነው እዚህ ጋር በልሳኖቻችን ጸልያለን መንፈሳዊ ዓለምን ለዚህ መጽሐፍ እናስከፍታለን በጌታ በኢየሱስ ስም ሰዎች ጋር በድንቅ እንዲገባ ቀደም በዚህ ወጣት በአብይ ምክንያት እግዚአብሔርን እዚህ ቆሞ ሲናገር ይሄን ሁለት መጽሐፍ አንድ መጽሐፍ ስገዙ ለሌላ አንድ ወጣት ደግሞ አንድ መጽሐፍ እንደገዛችሁለት አስቡ ብሎ ልብ ውስጥ ለብዙ ወጣቶች በነፃ ለመስጠት የሚያስበው ይሄ መጽሐፍ ከገንዘብ ማግኛነት ጋር የማይገናኝ በቅልብ የተጻፈ ብዙ አቅጣጫዎች መሄድ እንዲገባው በልቡ አስቦ ይሰራው ስለሆነ በመንፈሱኝ እናገራለሁ እንደውም ትንቢት እናገራለሁ በጌታ በኢየሱስ ስም ይመጣፍ የማይጠበቅ የማይገመት ቦታ በኢየሱስ ስም ይግባ አሜን መኪና ማይድበት እግዚአብሔር ሆይ በጋማ ከብቶች የሚከድበት ቦታ ሳይቀር ይሄ መጽሐፍ በኢየሱስ ስም ይግባ አሜን እንዲሁ ደግሞ እግዚአብሔር ሆይ በትልልቅ በመንከራክሮች በአውሮፕላኖች በጣም ከባባድ በሚባሉ ትራንስፖርቶች ደግሞ ሄዶም ቤተ መንግስት ይግባ አሜን እግዚአብሔር የማያምኑት ጋር ትልልቅ ድርጅት መሪዎች ጋር እግዚአብሔር አስተሳሰባቸው የተበከለው ጋር ብልትነት ለአካል ወሳኝነት እንደሆነ ያልገባቸው ቦታ ሁሉ በኢየሱስ ስም ይግባ አሜን ሁሉ ሰው በመንፈስ እንዲረዳው ከተጻፈበት ሐሳብ በላይ የመንፈስ ኃይል በላዩ ላይ ይሁንበት አሜን እዚህ መሪዎች ባንድ ልብ ሆነን ከህዝቡ ጋር በቅንነት ጸልየናል ይሄ መጽሐፍ የገባበት ቦታ ሁሉ ሰዎች ሐሳባቸው እንዲስተካከል ጠማማ ነገር ከውስጣቸው እንዲወጣ በቅንነት ማሰብ እንዲጀምሩ ብልትነትን ሳይሆን አካልነትን እንዳስቡ ለአንድ ብልት መወፈር ቀኝ እጅ ብቻ ቢያብጥና ቢወፍር አንድ ቀኝ ግር ቢወፍር እኮ ጋንግሪን ነው የሚባለው ሙሉ ፕሮፖርሽናል የሆነ ነገር እንዲሰራ በቤተክርስቲያን ውስጥ በጣም ወሳኝ ሆኖ በመንፈስ ኃይል ታክሞ ለክብር እንዲሆን በኢየሱስ ስም እየጸለይኩኝ አማንጀሎ ሶኮፕራቫ ሉቫና ሲያንቴ ቼሌቬዲጋስ ራባሻዶላ ማንታኪያሎሳ ሩባጋስ እግዚአብሔርን እዚህ ጋር በውቀት ቃል በቃሉ በመለኮታዊ በስነ መለኮት እንዲሁ በመንፈሳዊ ብስለት በቅንነት በጸሎት በመዝሙር በተለያየ ህይወት ውስጥ ያለን ሰዎች እዚህ ጃችን እንጨነን ጸልየናል ሁላችንም በቅንነት እንጸልያለን ይሄ አካላዊ አስተሳሰብ ከፊደል ከቃልነት ይልቅ ቃል እንደሚናገር በቆሮንቶስ 3 ፊደል ይገላል መንፈስ ግን ህይወትን ይሰጣል ተብሎ እንደተጻፈ ፊደል ሆኖ ሳይሆን መንፈሱ ነው ይገባ ዘንድ አጄኖ ሳፓካታዲያስ ሩባሻዳ ካላቫኒያስ ሙራባሳ ታኪና ሳማኒያ ሩሽ አንዴ ዋሳያ ታናሲያ ማቶላቫኒዮ ሳኬ ፓራዲያስ ሙራባሳ ታካዲያስ በጌታ በኢየሱስ ስም ባርከነዋል አሜን መንፈስ ቅዱስ ወገኖቼ መንፈስ ቅዱስ በዚህ ዘመን በመድር ላይ ያለና በቤተክርስቲያን ውስጥ የሚሰራ ጌታ ነው በመንፈስ ኃይል ይሄን መጽሐፍ ባርከነዋል አሜን በገባበት ቦታ ሁሉ የሚነበብ ብቻ ሳይሆን ህይወት የሚሆን እንዲሆን መንፈስን በላዩ ላይ ስላስቀመጥክበትና አመሰግናለሁ አሜን እኛውን እዚህ ጋር ያዝነው አንድ ኮፒ ነው እግዚአብሔር ሆይ በመቶ ሺዎች እንዲታተምና ለብዙዎች እንዲደርስ እግዚአብሔር ሆይ ባልተጠበቁ ባልተማሩ ሐዋርያው ስራን አክት የሚባለውን ስራም ትንቢት ያልሆነውን እግዚአብሔር ሆይ ገና ራይም ያልሆነውን ግን ራሱ ስራ የሆነው ስራ የተባለው መጽሐፍ ላይ ስናነብ እግዚአብሔር ሆይ ማይጠቅሙ የተባሉትን ማይም የተባሉትን ያልተማሩ የተባሉትን አንስተ ለጥቅም ለክብር እንዳደረክ እግዚአብሔር ሆይ ይሄ መጽሐፍ ላይጠበቅ ይችላል ላይገመት ይችላል እንዴት ባብይ ተጻፈ ልባል ይችላል የጻፊው ስም ዐቢይ ታደለ ተብሎ ሊሆን ይችላል ከፊቱ ፕሮፌሰር የለም ዶክተር የለም ኢንጂነር የለም ምንም ነገር የለም አንተ ግን አለ አሜን አንተ ግን አለ አሜን ይሄ መጽሐፍ ያልተጠበቁ ሰዎች ጋር ይግባ አሜን ያልተገመቱ ሰዎች ጋር ይግባ ብዙዎችን ከወደቁበት ያንሳ ከአስተሳሰብ አካላዊ አስተሳሰብ ይጎደላቸው እግዚአብሔር ግለኝነት ያጠቃቸውን አገልጋዮችን ይመልስ ማህበረሰባቸውን ይመልስ በናዝሬቱ ጌታ በኢየሱስ ስም ለክብርህ አደረግነው አሜን እንወድሃለን በኢየሱስ ስም አሜን አሜን ኢየሱስ ጌታ ማሪዎች እግዚአብሔር ይባርካችሁ እና መሰግናል ጥልሽዬ ነው እንደምው ቴንኪው እንግዲህ ከአብይ ጋር ፎቶግራፍ መነሳት የምትፈልጉ ሰዎች ከዚህ ሰዓት ጀምሮ አብይ ራሱን ለፎቶግራፍ አዘጋጅቷል ለማስታወሻ የሚሆን ፎቶግራፍ የምትነሱ መጽሐፉ ደሞ ደርሷችሁ የአብይ ፊርማ ከሌለበት አሁን እዚህ ወሰዳችሁ አብይ እንዲፈርምላችሁ ጠይቁት